ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሊከረማችሁ ሰላም ነው? ይሄው ዛሬ መጥቻለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ በተለምዶ የጾም ፍርፍር የሚባለው ነው። መሰናላችሁ ቆንጆ አርጌ እሰራለሁኝ። በጣም ጣፋጭ አርጌ ተወዱታላችሁ። እኔ እንደሰራሁት አርጋችሁ ሰርታችሁ ራሱ ተጠቀሙ። በጣም ነው የምትወዱት። አሁን ቅድም ያሳየኋችሁ ሽንኩርት ያው ከትፌ አዘጋጅቻለሁ። አሁን ዘይቴን አደርጋለሁ በጋለው መጥበሻ ላይ። ይህን ያህል ዘይት ጨምሬያለሁ። ዘይቴ ጋል ሲልልኝ ሽንኩርቴን ጨምራለሁ ማለት ነው። ሶስ ከሰራን በኋላ ከበዛብን መቀነስ እንችላለን። ከዛ ለሌላ ጊዜ መጠቀም እንችላለን። እኛ አስቀምጣለን። እንደምታዩት ሽንኩርቱ ይፋስ ይላል። ባንዴ ሙሽሽ ያለው እና በቃ ቆንጆ ነው ማለት ነው። ሲሆን ያንተ ጀራ በጣም አሪፍ ነው። አይበዛም፣ ብዙ አይበዛም። አሁን በርበሬ ጨምርበታለሁ። እንደምታዩት እንግዲህ ያው ሶሱን ጨርሻለሁ፣ ሰርቻለሁ። አሁን እንጀራዬን ቆርጣለሁ። ያው እንደምታዩት እዚህ ጋር እንጀራዬን በዚህ መልኩ ቆርጫለሁ። ቻርገን ቀስ አድርገን እናስቀምጣታለን። ቅርጿ እንዳጠፋብን እንጀራው ይጠቀል
ያው እንደምታዩት ውድ ተመልካቾቼ ፍርፍሩን ጨርሻለሁኝ። በጣም አሪፍ አርጌ ነው የሰራሁትኝ። በጣም ነው የሚያምረው። አሁን ለመብላት ዝግጁ ነው። ከላይ ቲማቲም እና ቃሪያ ከትፌ ጨምሬበታለሁ። ከላይ የምታዩት እንደ ዲኮሬሽን ይሆናል። ብንበላውም አሪፍ ነው፣ ይጣፍጣል። አብረን ከፍርፍሩ ጋር ቀላቅለን ስንበላው ያው ከፈለጋችሁ ጨውና ወይ ሎሚ ወይ አቸቶ ማለት ትችላላችሁ። ቲማቲሙ ላይ መጀመሪያ እዚህ ጋር ከማድረጋችሁ በፊት ማለት ነው። እና ይኸው እንደምታዩት ቆንጆ አድርጌ ሰርቻለሁኝ። ተመልካቾቼ ቪዲዮውን ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ አድርጉኝ እባካችሁ። እንዲሁም ኔክስት ታይም ሌላ ቪዲዮ ስሰራ እንዲደርሳችሁ በሌላ ቪዲዮ እንገናኝ። መልካም ምሽት።